ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት መቼም በዚህ ወቅት መቼም ሳቅ ውድ የሆነበት ዓለም ላይ ነው ያለነው እና ደግሞ ሳቅ መፍጠርን ደግሞ እንዳለብን ይገባኛል ብዬ ስለማስብ አንዳንድ ቪዲዮዎች የሚያስቁ ሪያክት እያደረግን አብረን እንስቃለን ወይ እናደዳለን ወይ እንስቃለን ወይ የሆነ ነገር እናደርጋለን። እስኪ አብረን እንመለከታቸዋለን ወይ እንዝናናለን ወይ እንጉላላለን ማለት ነው። ስለዚህ አንዳንዴ እስኪ እንደዚህ የሚያስቁ ነገሮችንም አንዳንዴ ከሚዲያ እንደዚህ እያመጣን እንዲህ ቪዲዮ ሪያክት እያደረግን አብረን ብንስቅ የተሻለ ነው ብዬ አስባለሁ። ሁሌ ሮሮ መስማት፣ ሁሌ የተለያየ ጩኸት መስማት አልሰለቻችሁም እናንተ ራሱ? ስለዚህ እስኪ አንዳንዴም ደግሞ እንደዚህ ፈታ እንበል ለማለት ነው የምፈልገው። እስኪ ወደ ቪዲዮዎቹ ብንገባ ይሻላል፣ ቪዲዮዎች እንዳይበዛ ይሄም እዚህም ላይ ማለት ነው። ከእንትኖች ነው የምንጀምረው፣ ከጨፋሪዎች ዘመነኛ ጨፋሪዎች ማለትም ሰገጤና እርገጤ አንድ ላይ ሆኖ ጭንቅላታቸው ገብቶ ግራ ሲጋቡ የሚያደርጉት ሪያክት ነው ይሄ። እንግዲህ ጭፈራ ነው እየጨፈሩ ነው ያሉት። እስኪ እንመልከታቸውና አንድ ሁለት አሉ እስኪ እንያቸው። ከዚህኛውን ጀምር። በነገራችን ላይ ማንኛውንም ቪዲዮ ወደ እኔ ሳመጣ ከሃይማኖት ጋር ከብሔር ጋር ከምን ጋር እንዳታጋጩ። እኔ ምንም ነገር እኔ ጀስት ፈኒም ነው የምፈልገው። ኖ ጣጣ ጀስት ፈታ በሚለው ነው ወደ እናንተ ማመጣው። ስለዚህ እስኪ እንጀምር። አራም ያሳዝናል። ግራ ገብቶት ግራ አጋባኝ። እኔን ራሱ ወይ እጁን ሊያዘው ወይስ እግሩን። ይሄንን ማስደነስ እንዴት እንደሆነ ታውቃላችሁ? እጅና እግሩን ታስሩትና እንዴት ቆመህ እንዴት አድርገህ ሪያክት እንደምታደርግ ማሳየት ነው። በቃ ምንም ለምን አያዝማ አይታችሁታል። የእጁን ጀመረ ወይም ደግሞ ሪስሊንግ ውስጥ የገባ መስሎት ይሆን አላውቅም፣ ብቻ እንደዛ ሆኗል። አንድም ደግሞ ያው ቲክቶክ ላይ ያገኘሁት አንድ የሆነ ልጅ አለ። ያኔ አጨፋፈሩ ነው እንጂ እሱ ላይ ሙድ ለመያዝ ምናምን ሳይሆን እኔ እዚህ ጋር አሁን እስኪ እንያቸው እንየውና ከዛ በኋላ እንመለስ። እንቅስቃሴዎች ሁሉ ዳንስ ናቸው በሚለው እንያዘው። ይሄንን እንቅስቃሴዎች ሁሉ ዳንስ ናቸው፣ በቃ መንቀሳቀስ ነው። ምንም ነገር አያስፈልግም፣ ወከባ ምናምን አያስፈልግም። በቃ እንዲህ ትሯሯጣለህ፣ በዛው ስፖርት ነው ላንተም፣ በቃ መቀጠል ነው አልኩ። ስለዚህ ይሄን ይመስላል። ከዚሁ ሳንወጣ ወደ አይደል አንድ የሆነ ልጅ ቀርቦ ነበር፣ ቆይቷል ካየሁት ይህንን ልጅ ማለት ነው። ቲክቶክ ላይ እንደ አዲስ አውርደውት ነበርና ሳየው ሁሌ እንትን ይለኛል። ምን የሰው ልጅ ምን ለራሱ የሆነ ነገር ይሰጥና ከዛ በኋላ በዛ በተሰጠበት በቃ ሰው ምን ይለኛል ምንም ምናምን ሼም የለም፣ በቃ ምንም የለም። ወደ ገደለው ነው የምትገባው። በቃ እዩትና ቆይ ደስ ይላል። እዚህ ጋር ሆኜ እሰማለሁ። በቃ ያው ታውቆታል። በቃ እና ሀረኬቱ ነው ነው ትንሽ ያዝናናኝ። እና እቺን ልጅ እስኪ አንዴ ላሳያችሁና እቺን ልጅ ቲክቶክ ላይ በጣም ትገርመኛለች። እኔ የሰው ልጅ እንደው ፈጣሪ እንደው ይቅር ይበለኝና እንደው እኔ ከሷ የተሻልኩ ነኝ ብዬ ሳይሆን አንዳንዴ ሁሉ ነገር ንስት ያደረገው ሰው ታውቃላችሁ፣ ጸባይም መልክም ምንም የነሳው ሰው በቃ ምንም ነገር የሌለው ታውቃላችሁ፣ እቺ ልጅ ናት። በቃ እንደ ትክክለኛ ማስረጃ ብዬ ማቀርባት ልጅ ብትኖር እቺ ናት። በቃ ቲክቶኩን እንዳለ እዩት፣ ስሙማ። ቆይ እቺ ቀላሏን ነው፣ ለሚዲያ አይሆንም ሌሎቹ፣ ለዛ ነው። እስኪ እንያት ከራሷ አንገላ። እኔ አንቺን ፎቶ አድርጌ ለፎሎ መሰብሰቢያ አልሰራም። እሺ
አጥቤ አሰጣሻለሁ። ገና አጥቤ እየጠምዝዝ እያረኩ አሰጣሻለሁ። አንቺ ድመታይ እሺ። በነገራችን ላይ እቺ ከራስዋም ጋር ተጣልታለች። ከሰው ጋር ብቻ አይደለም እንዳመጣ እንዳያያችሁት አሁን ቲክቶክዋ ላይ ገብታችሁ ብታዩ ከራሱ ጋር አንድ ሰው የተጣላ ሰው ታቃላችሁ። ከራሱም ጋር ተጣልቶ ከሰውም ጋር የሚጣላ ቢኖር እቺ ናት። በቃ በትክክለኛው መንገድ አሉላችሁ። ደግሞ አንድ ሰዎች ልክ ሚዲያ ላይ መጡና መጀመሪያ ፕራክቲስ ያደርጋሉ ወይ ይሄ ሽንኩርት ወይ ማዳም ክተፊ ብላት ከትፋ ምናምን እንቧ ሲመጣ ሐሳብ ይመጣላታል። ቆይ እስኪ ምን ችግር አለ ኢትዮጵያ ውስጥ? እስኪ አው በሳውዲ ለሚገኙ ተስመስዬ ላድርግ ወይስ ኢትዮጵያ ውስጥ ባለው ችግር ላድርግ ወይስ ቆይ አረ ቆይ ምባይ ሳይወርድ ቶሎ ቆይ ቲክቶክ ላይ ቶሎ ገባ ይሉና ከዛ በኋላ ፕሌይ ብለው ልክ ቁጥሯ 1 ብላ 0 ስትል ወገኖቼ እኔ እንደዚህ ወገኖቼ እየተሰቃዩ ያሉት እኔ እንደዚህ አይደለም ችግር የለውም ፈጣሪ አለ ግን ምናምን ያረጋጉት እንጂ እንደነዚህ አይነቶቹን አይደለም አሁን ይዤ የመጣሁት ማለት ነው። ገርማይ ነው ወደዚህ ያመጣሁት ማለት ነው። የራሱ የሆነ ቲክቶክ የራሱ የሆነ አለው። የምትከቱት ኢሞጂም ይሁን ምንም ይሁን የፊትም ይሁን የምን የምትከቱት አለ። የዚህች ይሻላል በቃ አዘን አይሉት ምን አይሉት የፍሊተሩን የቲክቶክን አስገብታ እንዲህ ባሚያስለቅሰው ተመስጣና ተገስጣ አዛኝ መስላ ዱቅ ብላልኝ አግኝቻት ወደ እናንተ እስኪ ዝም ብዬ ላቅርባት ብዬ ነው። እስኪ እንያት። እሺ ምን እንበለው? ሼን ተጨንቅ ያለው ምናምን ተብሎ እንዴ እኔ የምለው ጭንቅና ሀዘን አይገባችሁም እንዴ? አንዳንዴ እግዚአብሔርን ይገርመኛል። እኔ የሰው ልጅ ከልቡ ሲያዝንና ሲያለቅስና እንዲህ ሙድ ያዘ በራሱም በሰው ላይ ሙድ ያዘ ሀዘን በጣም እረዳዋለሁ። እኔ ይገባኛል በትክክለኛው ማለት ነው። ሲቀጥል ደግሞ ማቀርብላችሁ አንዲት ልጅ የሆነችን ልጅ እንትን ብላ ነው መሰለኝ። እስኪ ንግግሯን እንስማት ወይስ ቆይ አይደለም፣ ለሴቶች ሴቶች ብቻ እችን ነገር ሴቶች ብቻ ተግባራዊ እንድታደርጉልኝ አንድ የምፈልገው ነገር አለ። ባሎቻችሁን ወደ ስራም ሲሄድ ወደ የትኛውም ወደ ውጭ ከንካንቺ ጉያ ወጥቶ ወደ ውጭ ሲሄድ ማድረግ ያለብሽን አንድ ቪዲዮ ይዤልሽ መጥቻለሁ። እንግዲህ ለእህቶቼ ማልሆነው ነገር የለም፣ እኔ ታቁኛላችሁ። ስለዚህ እስኪ እኔው ባሎቻችሁን ሲወጡ የምታደርጉትን በቅ ይህን ይመስላል። አንድ ቁልፉላ አልበቃትም፣ ደብል ነው ያደረገችው። በቃ ድንገት አንዱን አስቀርጾ ከሆነ ብላ ነው ወይስ አይ ሴት ልጅ ጭንቅላቷ ግን? ስለዚህ እንደዚህ አድርጉ። በቃ እያስቆለፋችሁ መሄድ ነው። ከዛ በኋላ ደግሞ እንዴ እዚሁ እያወራው መፍትሄው መጣልኝ። ለወንዶችም መፍትሄ ሀሳብ አለኝ። እንደዚህ የሆነ ነገር ማድረግ እንዲህ በድብቅ ምናምን ካማራችሁ እንደዚህ ቆልፋ የምትሄድ ከሆነ ችግር የለውም። አጠገባችሁ የሆነ ልብስ ሰፊ ቤት ገውን ምናምን አልጋ ያዙ። ከዛ በኋላ ትቀዱትና የፈለግከውን አድርገ ከዛ ላይ ላይ ማሰፋት አለቀ። አምልጦኝ ነው። እንደዚህ አይነት ነገር የለም እኛ ሰፈር። በነገራችን ላይ እኛ ሰፈር የተገጠመ አንድ ቧንቧ አለ እዚህ ቤሩት ማለት ነው እዚህ እና ይገርመኛል የቧንቧው ሁኔታ ማለት ነው። ምን ስታደርጉት ውሃ እጃችሁ እንደምትታጠቡ መቼም ቧንቧ መክፈቻ እንደዚህ አለ። እንደገና ደግሞ እንደዚህ በአየርም የሚሰራለ እንዲህ ስትሉት ራሱ የሚያወርዳለ ያው በቴክኖሎጂ አማካኝነት። ግን የእኛ ሰፈር የተገጠመው ግን ለየት ይላል በሚገርም ሁኔታ። እስኪ ላሳያችሁ እዩት። እኔ የለሁበትም። እኔ አይደለሁም ያመጣሁት፣ መንግስቱ ነው እንግዲህ አምጥቶ የገጠመልን። እኔ ነገሩ እኔ የለሁበትም። ከሚገርማቸው አንጻር እኔ የሚገርመኝ ነገር ወደ ስራ ስንሄድ የምንሄድበትን ባቡር ደግሞ ባሳያችሁ ደግሞ እዚህ አምጥተው ይሄንን ቧንቧ ገጠሙልን እሺ አልን።
ባቡራችን ደሞ እንዴት አድርጎ ስራ ቦታ እንደሚያደርሰን እዩልኝ ብቻ ቆይ። በቃ እንዲ ተንዘብዘፈን በቃ እንዲ ተርገብግበን ምናምን ይውል ቅቤ አይደለም አጓት ይወጣሃል አልኩ። በቃ ስራ ቦታ ስደርስ ማለት ነው እመነኝ፣ በዚህ ባቡር በእኛ መንሳፈረበት ብትሄዱ ቅቤ አይደለም አጓት ይወጣሃል እመነኝ። እና ደሞ እስኪ ሴቶች ሲያፈቅሩ ከዛ በፊት ግን ከማፍቀሩ በፊት ሴቶች ለአሁንም ለሴቶች ነው የሆነ ቴክኖሎጂ መጥቷል። ቂጥ የለኝም መቀመጫዬ ትንሽ ነው ምናምን ዘመኑ መቼም አሁን የመቀመጫው ነው አለ። እንዳነገርኳችሁ ቲክቶኩን ሽንት ቤት አስመስለውታል። በቃ ሁሉም አብዛኛውን ቂጥ በቃ መቀመጫ አለኝ ብላ ምታስቡላ አፈንድዳን እንዲት መጣለች። በቃ መልኳን ሁላ ማናቃቸው ሁላሉ አሁን በአሁን ሰዓት ማ ቲክቶክ ላይ አበሾች ማለት ነው። በቃ እንዲ አፈንድዳ ትገባለች። በቃ እንዲ ሽንት ቤት አረጉት እና መቀመጫ የለኝም ብላችሁ ለምትማረሩ አንድ ቴክኖሎጂ መጥቷል። እሱን ላሳያችሁ። በዚህ ቴክኖሎጂ መጠቀም የምትፈልጉ ያለበትን እኔ ነግራችኋለሁ፣ መታችሁ ታስደርጋላችሁ ማለት ነው። እስኪ እንመልከተው። በጣም ከዚህ በላይ ምን ፈለግ? ፈረደብን እኮ ፈረደብን። እኛ ወንዶች አሁን በዚህን ሰዓት ፈረደብን። እመኑኝ፣ ጭራሽ የቂጥ ጎንቢስታ መጣልኝ። እኛ መኪና ምናምን ልናስነፋ ነው የምንሄደው። ጭራሽ አሁን እኮ በቃ መተማመን እኮ የለም። በነገራችን ላይ እዚህ ሀገር ነው እዚህ ሀገር በጣም ይገርመኛል። አብዛኛውን ነገራቸው አርቴፊሻል ነው። የሚገርማችሁ አፍንጫቸው፣ አይናቸው፣ ጆሯቸው፣ አገጫቸው፣ ይሄ መቀመጫቸው፣ ይሄ ምናምን በቃ ሁሉ ነገር አርቴፊሻል ነው። በቃ አርቴፊሻል በሚገርም ሁኔታ ማለት ነው። የሚሸጥበት ሙላ አለ፣ ቦታ አለ፣ እንዲህ ኖርማል እንዲህ ከተው የሚሄዱ ማለት ነው። እንግዲህ መንገድ ላይ አሁን አግኝታት ዋው ምናምን ምናምን ብለህ ቤት አስገብታት፣ እንግዲህ አስቡት ሜቢ አሁን 70 ኪሎ ናት ምናምን ብላችሁ አስቡት። መቼም እንደዚህ በጣም አቋሟ የሚያምር በቃ ግብዳ ምናምን ከሆነች ማለት ነው ቤት ወስዳሃት፣ ከዛ በኋላ አውልቂ ስትላት በቃ 5 ኪሎ ነው የምታረጋት። እንዳለ አስቀምጣልህ ነው የምትሄደው። በቃ በቃ ምንም እኮ እንደዚህ አይነት ሴቶችን ስትይዝ እኮ በቃ ነይ ግቢ ትላትና መኝታ ቤት፣ ከዛ በኋላ አስቀምጠሽ ሂጂ አንቺ። በቃ ምን ታደርጊልኛለሽ አንቺ? ይኸው እዚሁ አቅርበሽው እንደ ምግብ በቃ ማቅረብ ነው የተጀመረው ማለት ይቻላል። በቃ እንደ ምግብ አቅርበውልህ መሄድ ነው እነሱ እነሱ ፊልማቸውን ያያሉ። በቃ ሁሉ ነገር በቃ ዱብ ዱብ ነው። አሁን ምን እናድርግ? ሌላው ደግሞ እስኪ ሴቶች ፍቅር ሲይዛቸው ሙዚቃ እያዳመጡ ሲመሰጡ ሙዚቃው በመሃል የሆነ ነገር ቢሆን የሚያደርጉትን ሪያክት እስኪ እንየው። እስኪ እንዲህ ናችሁ። እሺ አሁን ወደዚህ ችኛዋ እንግባ። እስኪ ችኛዋ እቺ ግብፃዊ ናት እና የምትለው ምንድን ነው፣ በሶስት ምናምን የሚሆኑ ጀቶች ወደዛ ሲሄዱ ሰምታለች መሰለኝ፣ እንደዚህ ወደዚህ ጋር ማለት ነው። ምን ብትል ጥሩ ነው? እንደ ኢትዮጵያ ወደዚህ ናት? የምር ሶስት እንትኖች ሄዱ ወደዛ ኢትዮጵያ? እውነቴን ነው የምጠይቃችሁ፣ ወደዚህ ናት እያለች ትጠይቃለች። እንደው ግራ ተጋብተዋል እኮ በእውነት። እዩ ስሟትማ ምንሆን እኮ ሲጃጃሉ ነው እኔ የሚገርሙኝ እኮ። ምን ትሏታላችሁ? ሶስት ጀቶች ሄደዋል። በቃ እኛን በቃ እኛ እኮ በፈጣሪ እጅ ያለንን እኛ እኮ ፈጣሪን የምንተማመን ሰዎች ነን እኮ በፈጣሪ እጅ ስላለን እንጂ እኮ እኛ ኃይል ኖሮን አይደለም ማንንም ዝም ያስባል ነው እና ሁለተኛ ሙሌቱን የጨረስ ነው እንጂ በኃይል ደረጃ ምናምን ከእኛ እንደሚበልጡ አውቀዋለሁ። እኔ ጠንቅቄ አውቀዋለሁ። በውትድርና ኃይላቸው በጣም በተገቢው ከኢትዮጵያ እጥፍ በእጥፍ የሚበልጥ ኃይል እንዳላቸው አውቃለሁ። ግን የፈጣሪ ኃይል ከምንም በላይ ድንቅ እኮ ነው።
መጽሐፍ ቅዱስ ላይም እኮ የትም ቦታ ስትሄዱ ድንቅነቱን ነው የሚያሳይ። ሃያላንን ያሉ እግሩ ስር ሲወድቁ ነው የምናውቀው። ስለዚህ እኛ በፈጣሪ የምንታመነን ምንም የሚመጣብን ነገር የለም። ሌላው ምንድነው መኪና እንደዚህ አሁን ስራ ቦታ ሲሄድ ምናምን መኪናዬን እንደዚህ ማስቀምጥበት ቦታ ላይ ያለሁበት ሰፈር ትንሽ የሌቦች ምናምን ሰፈር ነው እና በዘዴ ነው ማቆመው መኪናዬን። የሚገርማችሁ እስኪ ላሳያችሁ። እንደዚህ ነው በቃ ማርቆ አሮጌ መኪና የሚያስመስል አለል አልብሼ ከዛ በኋላ አሪፏን መኪናዬን ለእነ በቃ ሲመጡ የሞተ ነው ብለው የሚያስቡት። ለዛም ነው እኮ ይሄንን ነገር ያደረጉት ማለት ነው። ሲቀጥል እስኪ እነ ሮሚዮ እና ጁሊየት ልጋብዛችሁና በዚሁ አጣርቃልላለሁ እንደዚሁ እመለስበታለሁ ማለት ነው። የኢትዮጵያ ሮሚዮ እና ጁሊየትን እስኪ ልጋብዛችሁ እና እናጠናቅ። ደስ ይላል እ እነ ሮሚዮ እና ጁሊየትን እንደዚህ በኢትዮጵያ የኛ እንዴት እንደሚያምራያችሁ እ በቃ እንደ እባብ እንደዚህ ፋርማሲ ላይ የተሰቀለው እንደዚህ በስዕል ራሱ እባብ እንደዚህ ያልተጠመጠመ በቃ እንደዚህ እንዲተንጥለምለመ በቃ እግርና እጅህን እንዲህ ለመጠጣት እየተሳሳትኩላ ነው በቃ ሮሚዮ እና ጁሊየትን ለመተካት የምትሮጠው። እኛ ኢትዮጵያኖች እኮ ፍቅር የሆን ሰዎች ነን እኮ። ለማንኛውም አመሰግናለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። እየጠፋው ነው የምመጣው አውቃለሁ፣ ግን ጉዳዮች ሲፈጠሩ ነው እንደዚህ ዩቲዩብ ላይ ብዙ ጊዜ የምመጣው። ከዚህ በኋላ እንደዚህ ቪዲዮ ሪያክት እያደረግን ከተመቻችሁ ላይክ፣ እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ደግሞ ሰብስክራይብ ማድረጉንም እንዳትረሱ ማለት ነው። ቤተሰብ ሆናችሁ ከኔ ጋር ትቀጥላላችሁ። በአብዛኛው በስደተኞች ዙሪያ ነው የምሰራው ማለት ነው እዚህ ዩቲዩብ ላይ። ነገር ግን እንደዚህም ደግሞ ሳቅ ውድ ስለሆነ ሆነ በስደት ላይ ያለን እንደዚህ እየተጫወትን እየተሳሳቀን ከዘር ከሃይማኖት ነፃ የሆነ ብቻ ሰው መጥቶ እኔ ጋር መዝናናት ይችላል። በኢትዮጵያዊነቱ የሚተማመን እንዲሁም ደግሞ እኔ አንተ ማነህ ሲባል እኔ መጀመሪያ ሰው ነኝ ከዛ ኢትዮጵያዊ ነኝ ከሚል ሰው ጋር ነው እኔ መቀላቀልም መሄድም የምፈልገው። ስለዚህ የሆነ ነገር እንደዚህ ሙድ ለመያዝ ሳመጣ ምናምን ይሄ ብሔር ስለሆነ ነው ይሄ እንደዚህ ስለሆነ ነው አይሰራም። እኔ ጋ ብሔር ምናምን የለም፣ ኢትዮጵያዊ ነኝ። ሙድ እንዲያዝብህ አድርገህ ቪዲዮ ከሰራ የምንም ብሔር ሆን በአናት መተከል ትችላለህ። ሙድ ከመያዝ ወደኋላ አልልም ማለት ነው። ስለዚህ አመሰግናለሁ። እንግዲህ በስደትም በሀገር ውስጥም ያላችሁ እንደምወዳችሁ እንደማከብራችሁ አትርሱ። በተረፈ ባይ ባይ።